ስለዚህ ይሄ ማህበረሰብ ላይ ያለን ተጽኖ ትልቅ ነው። ትልቅ ቦታ አለን ግን እኩል መሆን አለበት። ማህበረሰብ ላይ ያለን ተጽኖ አለ፣ ቤተሰብ ላይ ደግሞ ሚናችን በጣም ሰፊ ነው፣ ፖለቲካ ላይ ደግሞ በጣም ትንሽ ነውና እሱን ነገር እኩል ማድረግ ላይ ምክንያቱም ሁሉም ቦታ እናስፈልጋለን ብዬ አምናለሁና ቀደም እንዳልሽው ሴት ልጅ ብዙ ነገሮችን ባንዲው የመስራት እዝነቱ እሷ ላይ ስላለ ፖለቲካ ላይ የምናየው ነገር ላይ ራሱ ሶልቭ ልታደርግ ትችላለች ብዬ አምናለሁና ፖለቲካ ላይ ሁሉም ነገር ላይ እንትማት አለበት። ግን እንድናነሰው የምፈልግ ነገር አለ። የሆነ ህይወታችን ላይ የሆነ ተጽዕኖ ፈጥሮ ያለፉ ብዙ ሴቶች አሉና ለእኔ ያው እናቴ ናት ምናምን ታያለሽ፣ የድሮ የሳሕብያቶች ታሪክ አለ። ግን በቅርቡ የሆነ ከአንድ ከአስር ዓመት በፊት ከሀያ ዓመት በፊት የሆኑ ታሪኮች አሉና ብዙ ሰዎች አሉ፣ ኢንፍሉዌንሻል ሰዎች፣ ተጽዕኖ ፈጣሪ ሰዎች። ስለ ተጽዕኖ ፈጣሪ ሴቶች ስናወራ ለእኔ ማለት የሳሕብያቶች ታሪክ ብዙ ታሪኮች አሉ፣ ግን የቅርብ ጊዜ ታሪኮችን ብናነሳ ደስ ይለኛል። ለእኔ ሄለን ኬለር የምትባል መቼም ሁላችሁም ሰምታችኋት ሊሆን ይችላል። ሄለን ኬለር የምትባል አላባማ ውስጥ የተወለደች አንድ ልጅ ነበረች እና ማየትም አትችልም፣ ማየት የተሳናትም ነች፣ መስማትም አትችልም፣ መስማትም የተሳናች፣ ሁለቱንም ነገር ነች። እና በበሽታ ነው ይሄ ደግሞ የሆነው፣ በተፈጥሮ አልነበረም፣ በበሽታ እንደዛ ሆነች። እና አስቢው እንግዲህ ቤተሰብ ምን እንዴት እንደሚሰማው፣ መስማታች ማየታች ምን ማድረግ ትችያለሽ? በቃ አለም ሁሉ እኮ እንትን የጠፋ ምንድን ነው ጭልም እኮ ነው የሚልብሽ አይደል? ግን ቤተሰቦች በጣም ጠንካራ ነበሩ እና አራት ዓመቷ ላይ አምስት ዓመቷ ላይ እንትን መሆን ጀመረች። ይሄ በቃ መናደድ በራሷ ገባሽ አይደል? አሰማም እንትን አትልም ሁሉ ነገር ይጨጨልሙባታል። እና በጣም ሲቸገሩ ቤተሰብ ምን አደረጉ? አስተማሪ ቀጠሩላት እና የሆነ ትንሽ ነገር እንዲያስተምራት አስተማሪዋን በጣም ትልቅ ሮል የተጫወተችው የእሷ ህይወት ላይ በታ እያንዳንዱን ነገር በእጅ በሳይን ላንጉዌጅ ማለት ነው በእጅ ማስተማር ጀመረች። ለምሳሌ ውሃ ጋር ትወስዳትና ውሃውን ታስነካታለች በእጇ ውሃውን ታስነካትና ውሃ ብላ ትጽፍላታለች። የውሃን ምልክት ታሳያታለች እጇ ላይ በምልክት ቋንቋ ማለት ነው። ከዛ በኋላ ውሃ ምን ማለት እንደሆነ ይገባታል ማለት ነው። ከዛ በኋላ የሆነ ነገርም ራሷንም ፊትም እንደዚህ አይታ ዳብሳ የሚያወሩትን ምናምን ነገር ማውራት አላህ እኮ አንዳንዴ ሁሉ ነገር እንዴት ነው የሆነ ነገር ሲወስድብሽ ይሁ ነገር ደግሞ ይሰጥሻል እና የሆነ በቃ እያንዳንዱን ሚኒንግ ለምሳሌ እጅ ከሆነ እጅ ምን እንደሆነ ጽፋላት በሳይን ላንጉዌጅ ማለት ነው እንዳለ ነገር አስተማረቻት። ከዛ እቺ ሴት 89 ዓመት ሆኖ ነበች እዚህ ዱንያ ላይ ጥንካሬዋን አስቢው። በዚህ ያለ አምስት ቋንቋዎችን ተምራለች ሳሰማ ሳታጠፋት ነገር ማለት ነው። አምስት ቋንቋዎችን በዚህ ሳይን ላንጉዌጅ ተምራለች፣ መጽሐፎች ጽፋለች። ዘ ስቶሪ ኦፍ ሄለን ኬለር የሚላለ ራሱ እና ስቶሪ ኦፍ ማይ ላይፍ የሚል መጽሐፍ ጽፋለች፣ ሄዳለች ራሱ መጽሐፍ ጽፋለች ራሱ። አስቢው ማለት እኛ እናስበዋለን ማለት ጥንካሬዋን አስቢው። አንደኛ የቤተሰብም እንትን አለ፣ ሰፖርት አለ፣ እገዛ አለ። እዚህ ጋር ማየት ስላልቻለች መስማት ስላልቻለች እንትን አላደረጋትም፣ ችሎታዋን ወይም የመኖሯን ነገር አላቆመባትም፣ ጥንካሬዋ ማለት ነው። አላህ ስብሐነሁ ወተዓላ የሆነ ነገር ሲወስድብሽ የሆነ ነገር እንደሚሰጥሽ ከዚህ ታያለሽ። እና በጣም ይገርመኛል ማለት የቅርብ ጊዜ ታሪክ ነው፣ ግን የእሷን ታሪክ ስሰማ ይሄ ስለሽ ብዙ ታሪኮችን ማውራት እንችላለን። ግን ሄለን ኬለር ለእኔ ዛሬ ያመጣሁት እራሱ ለዚህ ነው። በቃ የሚገርም እንዴት እንትን ታያለሽ፣ በቃ ትቋቋሚያለሽ ይህንን ፊሊንግ ራሱ ማየታችን መስማታችን። እስኪ ሁላችንም እንትን ፊል እናድርገው እና የሚከብደን ለራሽ ስታስቢ ግን አንዳንዴ አንድን ነገር አላህ ሲሰጥ ሲወስድብሽ ማትችውን ነገር አይደለም ስለምችው ነው። እና ጥንካሬዋን እዚህ ጋር አየሁባት። በቃ አምስት ቋንቋዎችን ተምራለች በህይወቷ፣ መጽሐፎችን ጽፋለች፣ ሞቲቬሽናል እንትንም ነበረች። በቃ ለሌሎች ሞቲቬሽን ነበረች በመጽሐፎቿ ማለት ነው፣ ከሰዎች ጋር የምትግባባው። ከዛ ቪዲዮ ራሱ አይቼው ኬችነች ምናምን ደስተኛ ነበረች። እኛ ፊልም እናደርገው እናዝንላት ሊሆን ይችላል ወይ ምን፣ እሷ ግን ደስተኛ ነበረች። በእግር ኮቴ ምናምን ይሰማታል፣ በተለይ እያደገች ስትመጣ በእግር ኮቴ ምናምን ተለየ ነበር። ነው ለእኔ በቅርብ ጊዜ ያለፈችው በ1880 ነው የተወለደችው እና 89 ዓመቷ ነው ያረፈችው። ይሁን በቅርብ ጊዜ በቃ አሁን በጣም እኮ ቅርብ ነው እና ያየኋት ትልቅ ታላቅ ሴት እሷ ናት። ከእናቴ ውጪ በተጨማሪ ብዙ ነገር ጥንካሬ ነው ያየሁባት ኦፕራ። እንደምታውቃት ኦፕራ ዊንፍሪ ነች። ኦፕራ በጣም የብዙ ስትረግል አልፋለች፣ ብዙ ስትረግል አቢዩዝ ቤተሰቧ ውስጥ ፋሚሊ ውስጥ አቢዩስ ሲኖር ደግሞ በጣም ከባድ ነው። አቢዩሲቭ ሪሌሽንሽፕ ውስጥ ነበረች እናቷ እና የእናቷ ጓደኞች በጣም አቢዩዝ ያደረጓት ነበሩ፣ ወንድ ጓደኞቿ እና
በ14 አመቷ አርግዛ ነበርና በጣም የሆነ ያየችው ላይፍ በቃ ህይወቷን እንድትጠለም ያረጋት ላይፍ ነበር። ግን ከዛ ችግርና እንትን ተነስተው ክላስ በ19 አመቷ የሆነ ሬዲዮ ስቴሽን ተቀጥራ መስራት ጀመረች። ከዛ በኋላ ትምህርቷን ከጨረሰች በኋላ ደግሞ የሆነ አንከር ሆና የዜና አቅራቢ ሆና ከአንድ ወንድ አንከር ጋር አንድ ላይ መስራት ጀመሩ። እና እዛ ውስጥ ራሱ እዛ ሆና ራሱ ብዙ ችግሮችን አይታለች። እና ስራ ላይ ያለች ራሱ ላይፏ ላይ ያለው ሳይበቃ ስራ ላይ ያለች ራሱ አሜሪካ የሚባል ላይክ ሞር ላይክ ሊብሪስት ካንትሪ እንደሚባለው ስሙ ልክ አይደለም እንጂ ሊብሪስት ካንትሪ ነው ተብሎ ራሱ ይሄን ያህል ለሴቶች መብት ብዙም ላይክ ደንታ አይሰጠውም። እና እዛ ውስጥ ሆና ራሱ ከወንድ አንከር እኩል እየሰሩ አንድ አይነት ስራ እየሰሩ አንድ አይነት ጊዜ እየገቡ እያቀረቡ የሚከፈላት ደሞዝ እንትን አላላትም፣ ፌር አይደለም። አንድ አይነት ሰዓት ነው የምንገባው፣ አንድ አይነት ሰዓት ነው የምንወጣው። የምማቀርበው ነገር እሱ የሚያቀርበው ነገር ነው፣ ፌር ክፍያ አይደለም። የእሷን እጥፍ ነበረ የሚከፈለው እሱ። እና ምንድን ነው ምን እኔ ያጎደልኩት ነገር አለ ምንድን ነው ችግሩ ምናምን ብላ ስትጠይቅ አንቺ ሴት ነሽ ነው ያላት። ቀጥታ በፊት ለፊት ሄዶ አንቺ ሴት ስለሆንሽ ነው ያላት። እና እንደዛ በጣም ይሄ ውስጧ በጣም ስላለ የሴት እነሱ ሞር ሀይ ያደረጉታና ፌሚኒስት ሆኑ እንጂ እሷ የእሷን ደሞዝ አስጨምረ ከእሷ በተጨማሪ ደግሞ ከእሷ ጋር የሚሰሩ ሴቶችን ደሞዝ ላይ ያስጨመረች ከራሷም አልፎ ማለት ነው። እና ከእሷም አልፎ የእሷን ኮሊጎች የሴት ኮሊጎች ደሞዝ አስጨምራለች። እና በጣም ከእሷ አልፎ ሰው ላይ መትረፍ ራሱ በጣም ትልቅ ነገር ነው። አንቺ የማንን ላይፍ ኢንፍሉዌንስ እንደምታደርጊ አታውቂም። በጣም ኢንፍሉዌንሻል ሴት ነች ኦፕራ ዊንፍሪ። ከዛ በተጨማሪ ግን ብዙ እንትኖችን አግኝታለች፣ ብዙ አዋርዶችን እንዲህ የሴቶች መብት ላይ ከመሟገት የበለጠ ሞስት ኢንፍሉዌንሻል ወመን በሚል ተሸልማለች። ፕላስ ደግሞ ከአሜሪካ ውስጥ ብላክ አሜሪካን ሆኖ ቢሊዮኔር የሆነ አንደኛ እሷ ነች። ከብላክ አሜሪካ በሀብት አንደኛ እሷ ነች። እና ይህን ሀብቷን ራሱ ዶኔት በጣም በማድረግ በዚህ ፌመስ ነች። ከኦፕራ ሾው ተጨማሪ እንትን ነች፣ በጣም ጀነረስ ነች። ሴቶችን እንደዚህ ብላክ አሜሪካኖች በጣም በዛ ሀገር እንደ ሰከንድ ሲቲዝን ነው የሚታዩት። እና በጣም እነሱን በመርዳት በጣም ትታወቃለች፣ ጀነረስ ነች። ከ400 ሚሊዮን በላይ ነው ዶኔት ያደረገችው እስካሁን ድረስ ራሱ እስከ 2015 ድረስ ከ400 ሚሊዮን ብር ዶላር በላይ ዶኔት አድርጋለች። እና በዚህ እንትኗ ፊላንትሮፒስትነት በጣም ትታወቃለች። እና በጣም የሚያስደስተኝ ነገሯ ጥንካሬዋ አሜሪካ ውስጥ ሆና ብላክ አሜሪካን ሆና ፕላስ ደግሞ ብላክ ውመን ብላክ አሜሪካን ሆና ሴቱን ሆና ደግሞ ተጨምሮባት በጣም ብዙ እንትን ነው ብዙ ጥንካሬ ነው የሚጠይቀው እንደዚህ አይነት በጣም ምርጥ ሴት ቢሊዮኔር ለመሆን በጣም ብዙ ነገር ነው ከሷ የሚጠበቅባት። እና ይህን ሁላ ስትሬንግዝ ያዳበረችበት መንገድ በጣም ይገርመኛል። ከየት እንዳመጣችው አላገባችም፣ ፋሚሊዎቿ ጋር አንድ ላይ አልኖረችም። እና ይሄ ከራሷ የመነጨ እንትን ነው ፍላጎት ነው ይሄን እንደማድረግ ወይ ሴቶች ለሴቶች መብት መሟገት ኦር ሴት ሰዎችን ለመርዳት ከራሷ የመነጨ ነገር ስለሆነ ለሰዎችም ተርፋለች እና የእሷ ጥንካሬ በጣም እንትን ይገርመኛል። ብዙ ኢንስፓየርድ የሚያደርጉ ሴቶች አሉ። ልክ እንደ ሮዛ ፓርክስ እንደ መጀመሪያው ራሱ ዩኒቨርሲቲ እንትን የተከፈተው በሴት ነበር፣ ግን እንደ እኔ በሞስት ሪሴንትሊ ነጃት ስለምትባል ሴት ነው ማውራት የምፈልገው። ነጃት ያው የሞሮኮ ነው የተወለደችው። አባቷን በእናቷን ሞሮኮያዊ ናት። አባቷ ፍራንስ ነበር የሚሰራው እና እሷ ደግሞ እረኛ ነበረች። እንደ እረኝነት ነበር መጀመሪያ የምትሰራው እና ሰባት ቤት ውስጥ ሰባት ነበሩ። እሷ ሁለተኛ ሴት ልጅ ናት። የመጀመሪያ ታላቅ እህት አላቻት እና እንደ እረኝነት በእረኝነት ነበር የሚተዳደሩት። ከአያቷ እና ከእናቷ ጋር ነበር የሚኖሩት። አባቷ ደግሞ ፍራንስ እንደ ሌበር ነገር አለ እንደ ተሸካሚ ምናምን ነው የሚሰራው እና በህፃንነታቸው ትንሽ አደግ ሲሉ ወደ ፍራንስ እሷንና ታላቅ እህቷን ይዟቸው ይሄዳል እና ምንም ላንጉችን ስለ ፍራንስ ምናምን ላንጉችን አታውቅም፣ ምንም ነገርም አታውቅም ነበር እና እዛ በጣም ስትራግል ነው ያደረገችው። ላንጉች ሳታውቂ ደግሞ ከሰው ጋር መግባባት ትምህርት እኮ በጣም ይከብዳል። በላንጉች ራሱ ስትማሪ
ቋንቋውን ሰጥቶ በሌላ ቋንቋ መማር በጣም ከባድ ነውና ላንጉጅን ጨርሳ ሃይ ስኩል ከጨረሰች በኋላ ወደ ሃይ ስኩል ከጨረሰች በኋላ ወደ ፓሪስ ኢንስቲትዩት ኦፍ ፖለቲካል ሳይንስ ገባሽና ፖለቲካል ሳይንስን ተማርሽ። ከዛ ማስተርሷንም ያው በፖለቲካል ሳይንስ ካጠናሽ በኋላ በጣም ነው ስትራግል ያደረገችው ወደ ህዝቡ ለመግባት ማለት ነው በፖለቲካል ሳይንስ። ከዛ ወደ ፖለቲካል ወርልድ ውስጥ በጣም ስትራግል ነው ያደረገችውና በ2005 ላይ ወደ የቺፍ አድቫይዘር ኦፍ ወመን ራይትስ ላይ ሆና አገለገለች። ከዛ በ2012 ላይ ሚኒስትሪ ኦፍ ወመን ራይትስ ላይ ሰራች። ፍራንስ ውስጥ ፍራንስ ሀገር ማለት ነው። በዚህ ላይክ ሙስሊም ወመን ላይ ምን ያህል ጫና እያሳደረ እንደሆነ እናውቃለን ነው። በ2014 ደግሞ ሚኒስትሪ ኦፍ ኤዱኬሽን ሆነች። እዛ ለኢሚግራንቶች በጣም እንትን ትል ነበር አላ ለመብታቸው በጣም ትሟገት ነበር። በሪሊጅኗ በጣም በቃ ክሪቲሳይዝ ትደረግ ነበር። ግን ያ ሁላ ተቋቁማ እዚህ ደረጃ ደርሳለች ማለት እንደዚህ ሂስቶሪያን ሳነብ በጣም ኢንስፓየርድ ነው ያደረገችኝና ላይክ ሪሊጅኗ ምንም በቃ አልገደበ ባክግራውንዷ ምንም አልነበረምና ያን ያህል ደረጃ ደርሳለችና ሞቲቬት ያደረገችኝ ሴት ናት በዚህ ታይም ማለት ነው። ስለዚህ ሁሌም ስለ ኢንፍሉዌንሻል ሴቶች ስናወራ ወይም ከዚህ በፊት ተጽዕኖ ፈጥረው ስላለፉ ሴቶች ስናወራ እኛም መረዳት ያለብን ነገር አለ። ከነሱ ጥንካሬ እንማራለን፣ ጽናት እንማራለን። ስለ ነጃት ስናወራ፣ ስለ ሄለን ኬለር ስናወራ፣ ስለ ኦፕራ ዊንፍሬ ስናወራ፣ ስለ ድሮ ሳህብያቶች ስናወራ ብዙ አሉ እኮ አይደል? ዘርዝረን አንጨርሰውም። ግን ያው እኛ ላይ ለእኛ የተማርበትን ነው እንጂ ዛሬ ያመጣ ነው። ተመልካቾቻችንም የሚያዩ ሰዎችም ለእኔም ነች ነች ምናምን ብለው የሚሏቸው ሰዎች ይኖራሉ እና ግን ሁሌም ከነዚህ የምንማረው የሆነ የሚያመሳስላቸው ነገር አለ። ጽናት አለ፣ ትዕግስት አለ፣ ለዓላማ መጽናት፣ በቃ ዓላማውን ለማሳካት ጥንካሬ አለ እና ይሄን ነገር ማለፍ በቃ መሰናክሎች እንደሚኖሩ ማመን፣ እነዛ መሰናክሎች ደግሞ ለመውጣት አሁን ኦፕራ ዊንፍሬ አስቢው እንግዲህ ብቻዋን ነው ነች ያለችው። የሆነ ቤተሰብ ሰፖርት እያደረጋት አይደለም ምናምን። አንዳንዴ ብቻሽን መጋፈት ትችያለሽ ከአላህ ጋር። አላህን ካመንሽ በሱ ከተማመንሽ የሆነ ቦታ ደርሳለሁ ብለሽ በደንብ እርግጠኛ ከሆንሽ ሴትነት አይዝሽም። በቃ ይሄ አለ አይደለ፣ ትንኮሳዎች አሉ። ሴት ስለሆንሽ እንደዚህ የሚባሉ ኮሜንቶች ለአንቺ ተራ ነው የሚሆኑት። በቃ አንቺ ሴት አይደለሽ፣ አርፈሽ ቁጭ በይ፣ አንቺ ሴት አይደለሽ እንደዚህ የሚባል ብዙ ጊዜ ከታች እኮ ነው አይደለ የምንወድቀው። ያቺን ስቴፕ ስታልፊ ብዙ መሰናክሎች፣ ብዙ ተራ ነው የሚሆኑብሽ፣ ብዙ መሰናክሎች ይመጡብሻል። ግን ሃይማኖት፣ በሃይማኖትሽም መሰናክሎች ሊደርሱ ይችላሉ። እንደ ነጃት ነው ቋንቋ አለማወቅ መሰናክል ሊሆንብሽ ይችላል። ከዛ በኋላ ግን ምንድን ነው ያደረገችው? ፕራክቲስ በማድረግ ቀን በቀን ባደረገችው ትግል ነው እዚህ ጋር የደረሰችው እና ሁሌም ስትታገይ ስኬት ላይ ትደርሻለሽ። ያለ ትግል ስኬት ትግል አይደረስም። ያለ ጥረት አንድ ነገር ላይ አደርሽም እና ሴቶች ብቁ ነን። ቤተሰብ ላይ ያለን ትልቅ ሮል እንዳለ ሁሉ ፖለቲካ ላይ የተለያዩ ዘርፍ ላይ አለን። ስለዚህ ከኢንፍሉዌንሻል ሴቶች ከእንደዚህ ተጽዕኖ ፈጣሪ ሴቶች የምንማረው ይህን ይመስለኛል። ግን ልክ እንደ ማጠቃለያም እንዲሆንልን ምን ማድረግ አለብን? ተጽዕኖ ሚናችን እንዲሰፋ ምን እናድርግ? ከዚህ በኋላ እኛንም ጨምሮ የሚከታተሉን እህት ወንድሞቻችን ምን ያድርጉ? እንደ ቤተሰብ፣ እንደ ፋሚሊ፣ እንደ ማህበረሰብ፣ እንደ ፖለቲካ ከዚህ በኋላ እንቅስቃሴያችን ምን ይመስል የሚለው ነገር ሁሉም ሰው እንደሚያደርገው ኢንጌጅ ማድረግ ነው። በየቦታው ይሄን ቦታ አይደለም ይሄን ያልመጠንም ይሄ ፈራዋለሁ ማለት ሳይሆን ሁሉም ቦታ ላይ ኢንጌጅ ማድረግ አለብን ብዬ አስባለሁ። ምክንያቱም ገብተን ካላየ ነው እና የምንፈልገውን ነገር እኛው ካልሰራን ማንም መቶ የሚሰራልን ሰው የለም ነው። የምንፈልጋቸው ነገሮች መቀየር የምንፈልጋቸው ነገሮችን ገብተን እዛው ማስተካከል አለብን። ለእኛ ብቻ ሳይሆን ለሚመጣው ለተተኪው ትውልድ እንትን ነው የሚሆነው፣ ትምህርትም ነው የሚሆነው እና ገብተን በየቦታው ኢንጌጅ ማድረግ አለብን። መገደብ የለብንም ራሳችንን። ይሄ ይሄን አይደለም ይሄ እኔ ፕሮፌሽን አይደለም ወይ ይሄ እኔ ስፔሻሊቲ አይደለም ምናምን ብለን መተው የለብንም። ሁሉንም ነገር መሞክር አለብን። ፕላስ ደግሞ እንደዚህ አይነት ነገሮችን ስንሰራ ለእኛ ብቻ አይደለም ማሰብ ያለብን፣ እኛ ብቻ ሳይሆን እህቶቻችን ኦር ከኛ በኋላ የሚመጡት ልጆች፣ የልጅ ልጆች እንደዛ እያለን ማሰብ አለብን። እኛ በምንሰራው ነገር እነሱም ተጠቃሚ ይሆናሉ፣ የእኛን ፈለግም ነው የሚከተሉት እና ኢንጌጅ ማድረግ ትልቅ ለውጥ ያመጣል ብዬ አስባለሁ። ያው እንደኔ ደግሞ መጀመሪያ ካልቸራል ሚስኮንሴፕሽኑን መረዳት ያስፈልጋል ብዬ አስባለሁ። ምክንያቱም እንደ ወመን እንደ ሴት በጣም ብዙ እንትኖች አሉብን ማለት ይሄ ጫናዎች አሉብን እና እሺ፣ ባህል ያስቀመጠብንን ነገርና ኢስላም እንደ ራሱ በእሴቱ ያስቀመጠልን ነገር አለ እና እሱን
በአግባብ ወይ መረዳት አለብንና ባለፈው ኢፕሶድ ላይ ለአሚና ያልሻት ሴት ልጅ ማስተማር ምን እንደማስተማር ነው ብለሻልና ሴት ልጅ ማስተማር የእውነት ያስፈልጋል። በዚህ ጊዜ በዚህ ሶሳይቲ በዚህ ጄኔሬሽን ላይክ የተማረችን ሴት አይፈልጉም አለ። እኔ ያጋጠመኝ ኢቭን ያጋጠመኛልና ስትነግረኝ የሆነ እንደዚህ በፋሚሊ መጥቶላት ማለት ነው እኔ የተማረችን ሴት ማግባት አልፈልግም ማለት ተምሬያለሁ ስትለው ማለት ትዳር መጥቶ ነው ላይክ ስትነግረው እኔ ተምሬያለሁ ምናምን እኔ የተማረችን ሴት ማግባት አልፈልግም እኛም ደግሞ ልጆቻችን እንዲያገቡ የምንፈልገው የተማረችን ሴት አይደለም በቃላ ልክ እንደንትን እንደ ሸክም ነው የሚያዩን ኮንትሮል የምናደርጋቸው ነው የሚመስላቸው እና ይህንን ኔጌቲቭ አስተሳሰብ ከራሳችን ማስወገድ አለብን እና የተማረች ሴትን ማስተማር ልክ ሞን እንደማስተማር ይህንን አስተሳሰብ ይዘን መራመድ አለብን እና በቃ ሴትን ኢንካሬጅ ማድረግ ሴትን ማስተማር ሴትን ለትልቅ ደረጃ ማብቃት ላይክ ኡማን እንደማካደም አድርገን ማሰብ አለብን ብዬ አስባለሁ። ማሻአላ ወላሂ ማሻአላ አንዳንዴ ሴትም ስለሆነ መሰለኝ ወደም ፊሊንግ ሁሉ ይኖረናል። አንዳንዴ እንደዚህ ይላል ነው ሴት ስትሆይ ደግሞ ሞር ይሰማሻልና ሴት ልጅ ባለፈው ሳምንትም ያለው ነገር አለ። ሴት ልጅ ማስተማር ነው ኡማን እንደማስተማር ነው። ሴት ልጅ ማለት የጽናት ምሳሌ ናት። ሴት ልጅ የጥንካሬ ምሳሌ ናት። እናት ናት። እዝነት አላት እንላለን። ሮላችንም ግን ሚናችንን ደግሞ ማስፋት አለብን። ስለዚህ ሁሌም ማየት ያለብን አንቺ እንዳልሽው ባህል ያስቀመጠው ነገር አለ ለሴት ልጅ ያስቀመጠው፣ እስልምና ደግሞ ያስቀመጠው አለ። ሁለቱን እኩል እንዴት ነው አመዛዝነን ካልሄድን ሁሌም ወደኋላ ነው የምንቀረው። ይህ ማመን ነው። ባህል ለሴት ልጅ ያስቀመጠው ሊኖር ይችላል። እስልምና ነው ግን ማስቀደም ያለብን። እስልምና ሴት ልጅ ምን አለቀ? ሴት ልጅ እስልምና ላይ ምን አይነት ቦታ እንዳላት በግልጽ ነግሮናል። እኩል እንደሆነን በኢባዳ ላይ ሁሉ ነገር ላይ ነግሮናል። ያው እኩል ማንሆንባቸው ቦታዎች ቢኖሩ ግን አላህን መገዛት ላይ አላህን ኡማውን መካደም ላይ መማር ላይ ምንም ዲፈረንት አይደለንም የሚለውን ነገር እስከተረዳን ድረስ ህዝቡም እኛንም ጨምሮ ማህበረሰብ ላይ ያለው ሮል በጎ አድራጎት ድርጅት እንትኖች ፕሮግራሞች ላይ መሳተፍ የተለያዩ ዘርፎች ላይ መሳተፍ ንባብ ዘርፍ ላይ በጣም ብዙ ነገሮች አሉ። ከኡማው እኛ የሚጠበቅብን ነገር አለ። ተምረን ብቻ ሳይሆን በትምህርት የምናገለግለው አለ። ሌላው ደግሞ ማገልገል ያለብን ነገር አለ እና ያን ነገር እስከተረዳን ድረስ ሁሌም ይሄ ሚስኮንሴፕሽን ወይም ስሁት አረዳዶቹ ሁሌ እየጠፉ ነው የሚመጣው። ምክንያቱም ዘመን በወለደ ቁጥር ካያችሁ አሪፍ እንትን ላይ ያለን ይመስለኛል። እስልምና ሁሌም ምንድን ነው የሚባለው ዘመን ቢመጣም ሁሌም የዘመነ ነው አይደለ? አልሐምዱሊላ። ግን ያንን ነገር የማይረዱ ሰዎች ግን ሁሌም እስልምና የዘመነ እንደሆነ ማስረዳት ደግሞ የኛ ኃላፊነት ብለን እናምናለን። እንግዲህ ተመልካቾቻችን ይህን ይመስላል። በጣም ሰፊ ርዕስ ነው። በሁለት ኤፒሶድ ብቻ የምንቋጨው ኤፒሶድ አልነበረም፣ ርዕስ አልነበረም። ግን ሴት ልጅ በእስልምና ያላት ደረጃ ምን ይመስላል? አላህ ሱብሓነሁ ወተዓላ ሴት ልጅ እንዴት ነው ያከበረው? እንዴት ነው ያላቀው? እስልምና ከመምጣቱ በፊት ለሴት ልጅ የነበረው ደረጃ ምን ይመስላል? ከዛ በኋላ ደግሞ ምንድን ነው የተሻሻለው? እስልምና ምንድን ነው ለየት የሚያደርገው ነገር ከተባለ እስልምና ሴት ልጅ ከፍ ማድረግ ለሴት ልጅ ትልቅ ደረጃ መስጠት ነው ብንል ማጋነን አይሆንም። ለዛ በእነዚህ ሁለት ኤፒሶዶች ላይ ብዙ ያልተነኩ ርዕሶችንም ትተን ሊሆን ይችላል። ነገር ግን ያላችሁን አስተያየት ሴት ልጅ እንደ እናት ምን አይነት ሮል ነው ያላት፣ ምን አይነት ሚና ነው ያላት፣ እንደ ቤተሰብ፣ እንደ ፖለቲካ፣ እንደ ማህበረሰብ የሚለው ሁላችሁም በየቤታችሁ ናችሁ እንድትማከሩበት እና አስተያየታችሁን እንድትሰጡን ሁሌም እንደለመደባችሁ ነው የሚባለው ሁሌም ከጎናችን እንደሆናችሁ እናምናለን። ስለዚህ በሚቀጥለው ኤፒሶድ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።